ከወረዳው አርሶ አደሮች መካከል አቶ ቶፊቅ አድማማና አቶ አብደላ ሁሴን የግብርና ባለሙያዎች ምክር ሀሳብን ተከትለው ምርጥ ዘርና ማዳበሪያ በአግባቡ በመጠቀምና ከማሳ ዝግጅት እስከ አረም ቁጥጥር ድረስ በክላስተር ካሉ አርሶ አደሮች በደቦ ሲሰሩ መቆየታቸው ተናግረዋል። በተለይም ኩታ ገጠም የአስተራረስ ዘዴ ተጠቅመው መዝራታቸው ለአረምና ተባይ ቁጥጥር ስራው ምቹ ሁኔታ የፈጠረላቸው ከመሆኑን ባሻገር ምርትና ምርታማነታቸውን እያሳደገላቸው መሆኑንም ገልጸዋል። ጥሩ ነው ይሄ በክላስተር እንትን ብሎ እነዚህ መጠቀሙና የተለያየ ዝርያ አምጥቶ ወረዳው ለዚህ እንትን ማለቱ ለአርሶ አደሩ ውጤታማ ያደርጋል የሚል ግምት ነው ያለም ማለት ነው። ቢያንስ ከ30 ሄክታር ያላነሰ የተያያዘ ይሄ የምታዩት በዚህ ቀበሌ ውስጥ የሚታቀፍ ነው አጠቃላይ ማለት ነው። ለዚህ ውጤት ላደረሳችሁን ሁሉ ምስጋናችን የላቀ ነው። የወረዳው አርሶ አደር የተሻሻሉ ቴክኖሎጂዎችን እንዲላመድና ኩታ ገጠም የአስተራረስ ዘዴ ተጠቅሞ እንዲያመርት በተሰራው ስራ የተሻለ ውጤት መመዝገቡን የምስራቅ መስቃን ወረዳ ዋና አስተዳዳሪ አቶ አህመድ ዲን ደርገባና የወረዳው እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ ሻፊ ሁሴን ተናግረዋል። ሉበናባቲ ምስራቅ መስቃን ወረዳ ውስጥ ከፍተኛ ፖቴንሻል ያለውና እያለም ያለ ቀበሌ ነው። ብቻም አይደለም ኢንቴግሬሽን ለአግሪካልቸር እንትን የሚጠቀምበት ከዛ ውጪ በቲማቲምና በሽንኩርት በሌሎችም አትክልቶች በመስኖ ከሚጠቀሙ ቀበሌዎች ከፍተኛ ምርት ያለበት ቀበሌ ነው። አይደለም አርሶ አደሩ በጣም ወደ ልማት ውስጥ እየገባ ነው። ይሄ ወረዳ በጣም ፖቴንሻል ነው። መሬቱ ማንኛውም ነገር ቢጣልበት የሚያበቅል መሬት ነው። ክላስተሪንግ ሲስተሙ በተበጣጠሰ ማሳ ላይ ስናምርት አንደኛ ለማኔጅመንት አይመችም። ማሳ አካባቢ ላይ አስቀድመን በልግ አካባቢ ስናቅድ በኩታ ገጠም ደረጃ እያቀድን በዚህ ልክ ማሰራት አለብን ማለት ነው። በወረዳው በምህር እርሻ ከ4100 ሄክታር በላይ መሬት በባቄላ፣ በበርበሬ፣ በማሽላ፣ በገብስና በጤፍ ሰብሎች በኩታ ገጠም መሸፈኑን ተጠቁሟል። የጉራጌ ዞን እርሻና ተፈጥሮ ሀብት ልማት ጽህፈት ቤት ኃላፊ አቶ ሸምሱ አማን በዞኑ የተሻሻሉ የግብርና ቴክኖሎጂዎችንና ኩታ ገጠም የአስተራረስ ዘዴ በመጠቀም በዘር የሚሸፈነው ማሳ ከጊዜ ወደ ጊዜ እያደገ መምጣቱን ጠቁመው በተለይም በዞኑ በምስራቅ መስቃን ወረዳ በዶበና ባቲ፣ በዶበና ጎለና፣ በዋጃ ባቲ ቀበሌዎች የተጎበኙ የበልግና የምህር ሰብሎች 80% በክላስተር የለሙ መሆናቸውን ተናግረዋል። በዞኑ የተሻሻሉ ቴክኖሎጂዎችና ኩታ ገጠም የአስተራረስ ዘዴ በአግባቡ ከሚከናወንባቸው ወረዳዎች ምስራቅ መስቃን ወረዳ አንዱ በመሆኑ ለዞኑና ለክልሉ ምርጥ ዘር አቅራቢ ወረዳ መሆኑንም በመጠቆም ከድህነት ለመውጣት ያለን የሰው ኃይልና መሬትን ተጠቅመን ምርትና ምርታማነትን እያሳደግን ራሳችን የምግብ ዋስትናችን ማረጋገጥና ለሌሎች ወገኖቻችን መድረስ መቻል አለብን። ከእርዳታ ለመውጣት አንዱ ይሄ ነገር ማሳያ ነው። አሁን በመኸር አጠቃላይ ከ142733 ሄክታር ማሳችን ወደ 7.6 ሚሊዮን የሚጠጋ ኩንታል ምርት እንጠብቃለን ማለት ነው። ስለዚህ ከዚህ ውስጥ አንዱ አቅማችን ስንዴ ነው እና ከዞናችን ህዝብ ከመመገብ አልፈን ለሌሎች አካባቢዎች የመመገብ አቅም እንዲኖረን እየሰራን ያለ ነው። በዞኑ አርሶ አደሮች የኩታ ገጠም አስተራረስ ዘዴ ተጠቅመው በመዝራታቸው ምርታማነታቸው እያደገ መምጣቱንና ይህም ተጠናክሮ ሊቀጥል እንደሚገባ የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በጉብኝቱ ወቅት ገልጸዋል። በክላስተር ደረጃ አርሶ አደራችን በጣም ተረድቶ የግብርና ባለሙያዎችንም አመራሩንም ሳያስቸግር ቶሎ ቴክኖሎጂዎችን እየተቀበለ ወደ ተግባር የሚቀይርበት መንገድ በጣም ጥሩ እንደሆነ ማየት ችለናል እና ይሄ በጣም አጠናክረን መቀጠል ያስፈልጋል። ሌላው በጣም ጥሩ አድርገን የወሰድነው ህብረቱን ነው፣ አንድነቱን ማለት ነው። ስለዚህ ከግብርናው ከዞን ከወረዳ ያለው አመራሩ ጨምሮ በግብርናው ላይ እየሰራናቸው ያለነው ስራዎች እንደ ዞናችን አፕሪሼት የሚደረጉ ናቸው።